አርሰናልም በድጋሚ በተከታታይ ሁለት ጨዋታ የተሸነፈበት ሳምንት ነው የነበረው እና እነዚህ ሽንፈቶችና ከሽንፈቶቹ ከጨዋታዎቹ ጋር በተያዘ ምን ንገነዘባቸው ነገሮች ምንድን ናቸው የሚለውን ለማውራት እንሞክራለን ያነሳሹ አንደኛው ጥያቄ ጥሩ ሰዓት ነው የተቸገረው ነው ለችግር አሁን ጊዜ አለው አው ማስተካከልም ይችላል ነገር አለ በተለየው ባለፈው ኒው ካስታወስን በመጨረሻዎቹ ጨዋታዎች ላይ ነጥብ መጣል ያው ተጨማሪ ነ እድል አይሰጥ ያልቃላ ሊጉ አሁን ግን እንደው ከዚህ በኋላ ራሱን የሚያሻሽል ከሆነ ይሄኛው የተቸገረበትን ነገር እንደ ጥሩ ጊዜ መውሰድ ይቻላል ወይ ነው ምክንያቱም ተጫዋቾቹ የሰጡትንም አስተያየት ሳይ ነበር ለምሳሌ ዴክላንድ ራይስ የሰጠው አስተያየት ገና ብዙ ጨዋታዎች እንዳሉ የሚጠቁም ና ከዚህ በኋላ መበርታት እንደሚገባ የሚገልጽ ነው ይሄ ያው እነሱ ማለት ያለባቸው ነገር ነው ግን እውነትም ነው ብዬ ነው ማስበው ኔ ግን ሌሎች ውስጥ ደግሞ ተፎካካሪዎች እንዴት ባለ መንገድ ይቀጥላሉ የሚለውም አብረ የሚታይ ይመስለኛል ልክ ነው አሁን እኔም ያንን ሀሳብ ነው የምደግፈው ግን ይሄ ንድፋ ሀሳባዊ ነው ቴዎሬቲካል ነው ቴዎሬቲካሊ ስናስቀምጠው ለምሳሌ በማንቸስተር ሲቲ እና በአርሰናል መካከል የደረጃ ስንጠረዡ ላይ ያለው የነጥብ ልዩነት ስንት ነው አሁን ምንም ነው አደለ ሁለቱም አርባ አርባ ነጥብ አላቸው በእርግጥ ማንቸስተር ሲቲ አንድ ተስተካካይ ጨዋታ ማድረግ ይጠበቅበታል ከዛ ውጭ ግን ሁለቱም አርባ አርባ ነጥብ አላቸው ይሄንን ያሽልኝ አንድ የደረጃ ሰንጠረዥ ደግሞ የሚጠቅመው ምን ለማሳየት ነው በውድድር አመቱ የትኛው ቡድን በምን ያህል መጠን ልክ ሆነ የትኛው ቡድን በምን ያህል መጠን ተስከሳት የሚለውን ለማሳየት ነው አለ የደረጃ ሰንጠረዥ የሚመጣው ስለዚህ አሁን ልክ በመሆንና በመሳሳት ማንቸስተር ሲቲ እና አርሰናል ለኩል ናቸው ማለት ነው ማሳያ ነው የደረጃ ሰንጠረዡ እነዚህ ክለቦች በዘንድሮ የውድድር አመት ካደረጓቸው ጨዋታዎች ምን ያህሎቹን አሸነፉ በምን ያህሎቹ አቸወጡ በምን ያህሎቹ ተሸነፉ የሚለውን ሰሩ ና ሁለቱም አርባ አርባ ነጥብ ያላቸው ሲሉ ማንቸስተር ሲቲ የተሳሳተውን ያህል ነው እርሰናል የተሳሳተው ማለት ነው በሌላ አነጋገር አሁን አርሰናል የተሳሳተው ማንቸስተር ሲቲ የተሳሳተው ነው ያል ከሆነና ማንቸስተር ሲቲ ከስህተቱ ማገገም የሚችል ከሆነ አርሰናል ከስህተቱ ማገገም ይችላል ማለት ነው ከስህተት ለማገገም ደክላና ራይስ አለ እንዳልሹ አስራ ስምንት ጨዋታ አለው ኦልሞስት ሀፍ ኦፍ ዘ ሲዝን ገና ሄድ ኦፍ ዘምን ያለው ወይም ከፊት ለፊታቸው ነው ያለው ስለዚህ ያላቸው አማራጭ ሁለት ነው አንድ ይሄንን ሳሞናዊ በአምስት ጨዋታ ላይ የታየውን መደነቃቀፍ ቶሎ ብሎ እንዲገታ ማድረግ ቶሎ ብሎ እንዲቆም ማድረግ ነው ይሄ ግን ምን ይፈልጋል አቅም ይፈልጋል ይሄ ግን ምን ይፈልጋል አቅም ስልሽ ተጫዋቾቹ እንዲህ ያለውን አጋጣሚ ሪቨርስ የማድረግ አቅማቸው ምን ያህል ነው የመቀልበስ አቅማቸው ምን ያህል ነው ማንቸስተር ሲቲ እና አርሰናል እኩል አርባ አርባ ነጥብ አላቸው ልክነታቸውና ስህተታቸው እኩል ነው ምናምን ካልን በኋላ በማንቸስተር ሲቲ ና በአርሰናል መካከል አለ ብለን የምናስበው ልዩነት ማንቸስተር ሲቲ ከእንደነዚህ ያለ መቸገር በኋላ ማገገም ነገሮችን ማስተካከል ነገሮችን ማረም እና አርሞ እንደገና ወደ ከፍታ መውጣት ይችላል ብለን ነው የምናምነው ለምን ስላሳየን አንዴ ሳይሆን በድንባርጎ ስላሳየን መሞከር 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 ይሄንን ለማድረግ የሚያስችል አቅም አለ ማንቸስተር ሲቲ ቤት ውስጥ የምን አቅም የስብስብ አቅም አለ ይሄንን ለመፈጸም የሚያስችል ወይም እንዲህ ያለውን ተግባር አከናውኖ ለመገኘት የሚረዳ የፐርሶናሊቲም ደግሞ አቅም አለ ፐርሶናሊቲ ማለት ተጫዋቾቹ ጋር ያለው አእምዕሯዊ ጥንካሬ ማለት ነው አሁን በንግግር ዴክላን ራይስ ያለውን ዴክላን ራይስ ራሱ እንዲኖረው መጠበቅ ማለት ነው ገና እኮ ነው ብሎ ለማለት ሁሉ ነገር ይቻላል አሁን ከሲቲ ጋር እኩል አርባ አርባ ነጥብ ካለሽ የውድድር ዓመቱን ሲጀምሪ ዜሮ ዜሮ ብለሽ እንደጀመርሽ አርገሽ አታስቢው ለራስ ብርታት እኮ የሚሰጥ ነገር ነው አለሁት ካሰብሹ በስሌት ደረጃ ያ ምንም ልዩነት የለው ሳትበላለጭ ነው አይደል ጀመርሽ መበላለጥ የመጣውኮ ወደ ጨዋታ ወደ ተግባር ወደ ልኬት ስትገቢ በመለኪያው ላይ እኮ ያሆኑ መቆም መቸገር ነው እኮ ያለያያቸው አንዱን ዘጠነኛ አንዱን አንደኛ ምናምን የሚያረጋ ስለዚህ በቃ እንደገና ልንጀምር ነው በለሽ ማሰብ ነው ስለዚህ ስብስቡ ያንን የሚፈቅድ ነው ወይ አርቴታ ያንን የመቀልበስ ስትራቴጂ ዲዛይን የማድረግ አቅሙ የጋርዲዮላ ኩል ነው ወይ ይሄንን አይነት መንገራገጭ ለማስቆም ወደ ተረጋጋ ጉዞ ለመውሰድ የሚያስችል መሪ ሲቲ ቤትና አርሰናል ቤት በኩል መጠን አለ ወይ መሪ ነው ምልሽ እንዲህ ያለ ነገር ላይ መሪ ነው የሚያስፈልግሽ መሪ ነው ይዞሽ የሚወጣው ይሄንን ሜንታሊቲ ሼፕ የሚያደርገው የሚቃኘው መሪው ነው ሹፌሩ ማን ነው ነው እነዚህ እነዚህን ነገሮች ስትጠይቂ ልዩነት ካላገኘሽ በስተቀረ በስካሁኑ ጉዞ አርሰናል እና ማንቸስተር ሲቲ የተሳሳቱት አንድና ያሙ ነው ያ ስለሆነ ነው ሁለቱም አርባ አርባ ነጥብ ያላቸው ሌላው ቀርቶ ከነሱ በላይ ያለው ቪላናር አርባ ሁለት ነጥብ ነው ያለው የአንድ ጨዋታ ጉዳይ ነው ከነሱ በላይ ያለው ደግሞ ሊቨርፑል ነው ግፋ ቢል የአምስት ጨዋታ የአምስት ነጥብ ጉዳይ ነው ሆነው ለአርሰናል ለሲቲ ሲቲ ተስተካካይ ጨዋታውን ሲያሸንፍ ከሁለት እንዳያልፍ ማድረግ ይችላል አሁን ጥያቄው የሆነው ስህተት ተሰርቷል አዎ በስህተት ላይ ስተት እየተደረበ ነው ወይ ትክክል ነው እነዚህ በዌስትሃም በፉልሃም በሊቨርፑል በአስቶንቪላ ነጥብ የጣሉባቸው ባለፉት አምስት ጨዋታዎች በእነዚህ ክለቦች ነው ነጥብ የጣሉት የእስከ ዛሬ ብርታታቸውን በሙሉ የሚያስጥል ነው ወይ እሱ ነው እንግዲህ አንድን ቡድን እውነት ለመናገር የሚያስከብርም ከሆነ የሚያስከብርሽ ያለሽን ሳትጥይ መቅረት ነው ምንም ብታረጊው ይነሳል ስቲሲቲን ያከበር ሹኮን ያገግማል ይቀለብሰዋል ወጥ ወደ ሆነ አሸናፊነት የመምጣት እድሉ ሰፊ ነው ብለሽ ለማንቸስተር ሲቲ ስትመሰክር ይኮ የማንቸስተር ሲቲን ክብር እየተናገርሽ ነው ሌላ ነገር እኮ አይደለም እንደዚህ እጅሽ ላይ ያሽውን ነገር ግን ለመዘርገፍ እነዚህ ሽንፈቶች ምክንያት የሚሆኑች ከሆነ ደግሞ ክብር እየተነፈግሽ ነው ማለት ነው ይሄ አንደኛው አንደኛው ሐሳብ ነው ነኔ ጥሩ ሰዓት ነው በየምለው ከስተት ለማረም ለመታረም እናታርመው ወደ ተሻለ አሸናፊነት ለመምጣት ከፊታቸው ያሉት የጨዋታዎች ብዛት ስካሁን ከተጫወቷቸው ጋር ኦልሞስት እኩን ናቸው ስለዚህ ይሆናል ብዬ አምናለሁ ይህንን ለማድረግ የሚያበቃውን ኳሊቲ ይዞ መገኘት ነው ከነሱ የሚጠበቀው ሁለተኛው ጥሩ ሰዓት ነው የምለው ምንድን ነው ማርቴታ እንደ ማኩረፍ ብሎ የተናገረው ነገር እኩ ነው አደለ ይሄ ላይ ተጫዋቾቹ ላይ ደስተኛ ያልሆነበትን ነገር አነስቷል ከዛ ግን ደግሞ ዝውውር ግድ ነው ላይ መሳተፍ ግድ ነዋል አርሰናል መቼን የተሸነፈው ዝውውር መስኮቱ መቼ ከፈታል እዛ ሴት ስለዚህ አሁን እጅሽ ላይ ባሉ ተጫዋቾች የጎደለሽን ነገር የልጆቹን ፐርፎርማንስ በማሳደግ ልጆቹን በማስተካከል ከልጆቹ የሚገኘውን አገልግሎት በመጨመር ሽንፈትን ማስወገድ ሽንፈትን ማስቀረት እንደምትቸገሪ ካወቅሽ ያ ከገባሽ እጄ ላይ ባሉ ተጫዋቾች መፍትሄ ማግኘት እድሉ ጠባብ ነው የሚል መረዳት ውስጥሽ ካለ ማድረግ የሚጠበቅብሽ ና ማድረግ ያለብሽ ገበያውን አንኳክቶ መግባት ነው የቱጋ ነው ችግር የሰፋው የቱጋ ነው ተጋላጭነት የጨመረው ይህንን ተጋላጭነት እነማን ቢመጡ ይቀንሱታል በለሽ ገበያውን አጥንተሽ ቀሪዎቹ አስራ ስምንት ጨዋታዎች ላይ ጥንካሬ ያለው ቡድን ለመገንባት እድሉን ማግኘት ነው በተደጋጋሚ የሚነገረው አርሰናልን በተመለከተ ጎል ማግባት ጎል ማግባት ጎል ማግባት የሚል ነው አይደል አጥቂ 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 ይባላል ቅድም ግን ካነበብናቸው አስተያየቶች መካከል በማን እንደተጻፈለ ለጊዜው ባላስታውሰውም የክሪኤቲቪቲን ጉዳይም አነሳ አድማጭ አለ እውነት የሚፈጠሩት የግብ እድሎች ያን ያህል አጥቂ ቀረሽ ነው አርሰናል ብለን እንድናስብ የሚያደርጉ ናቸው እኛም ነው ነው ይሄኛው የትላንትናው ጨዋታ ብቻ እኳ ጋር በነበረው ጨዋታ ኤቨሪበዲ ወሰንግ ሰላሳ ሙከራ ከራርጎ ምናምን ልክ ነው ሰላሳ ነው ሲቆጠር ኢላማ የጠበቀ ኢላማ ያልጠበቀ በተጫዋቾች ተደርቦ ጎል ሳይሆን የቀረበ ሙሉ ሙከራ ነው የሶስቱ ድምር 30 ነው ይልናን የሚጻፈው ጥራት ላይ ደግሞ ይሄ ከዚህ ውስጥ ከ የግብ ሙከራዎች ውስጥ ኳሊቲን ኤክስትራክት አርገሽ ስታወጭ ግን ስለ አንድ ወይም ስለ ሁለት ሙከራ ብቻ ነው ልናወራ የምንችለው ይላል ዳታው ነው የሚለው ሰላሳ ስሙ ነው የዌስት ግብ ጠባቂ የምናደንቅበት ኳሊቲ ያለውን ሙከራ ግን ወይ አንድ ወይ ሁለት ነው ልንጠቅስ የምንችለው ሰላሳ እያልን መቀጠል አለብንም ብዬ አላስብም ስለዚህ አሁን ለምሳሌ በጣም ብዙ ሰዎች ቶኔይ የአርሰናል ተጫዋች ቢሆን ከብሬንት ፎርድ ወጥቶ ምናምን የሚል እምነት አላቸው ጉጉት አላቸው ከዚህ በፊትም የክለቡ ስም ከዚህ ተጫዋች ስም ጋር ተያይዞ ስለሚነሳ ይሄ ልጅ በቅጣት ምክንያት አገልግሎት መስጠት ከማቆሙ በፊት ኮንሲስተንትሊ ጥሩ አጥቂ እንደሆነ አሳይቷል አቅም እንዳለው አሳይቷል የበለጠ ክሬቲቭ በሆነ ቡድን ውስጥ ደግሞ የበለጠ ውጤታ ማነቱ ሊጨምር የሚችል አስተዋጽኦ ያደርጋል ተብሎ ይጠበቃል ግን ዘሰርቪስ መስቢዜር አደለም እድሉ መፈጠር አለበት እድሉ መፈጠር አለበት አሁን ነገር ለአርሰናል ይሰጠዋል አለ አልሰጠው አዎ ይፈጥራል ያዋክና እሱ ነው አርሰናል ጎል እያገባ አይደለም ልክ ነው የጎሉ መጠን ቀንሷል ልክ ነው ከግለሰብ ተጫዋቾች የነበረው ኮንትሪቢሽን ማብሮ ቀንሷል እሱም መጠየቅ አለበት ከጋብርኤል ሱስ የሚገኘው አገልግሎት ከኦዲጋርድ የሚገኝ የነበረው አገልግሎት ከማርቲኔሊ የሚገኘው አይነት አገልግሎት ከጎልም ብቻ ሳይሆን ከክሪኤቲቪቲ ኢቨን ከቦካ የሚገኘው አገልግሎት ከተወሰኑ ሳምንታት በፊት የሚገኘውን ያህል ነወይ ብለሽ ስቲ እነዚህ ተጫዋቾች እንግዲህ የመቀነሳቸው መጠን የሁሉም አንድ አይነት ላይሆን ይችላል ለምሳሌ ቡካዮሳካ አሁንም ባይፋር የሚችለውን በሙሉ ያደርጋል አሁን ቡካዮሳካ ችሎ እያደረገ ያለው ነገር ከተወሰኑ ሳምንታት በፊት ችሎ ከሚያደርገው ጋር ግን አንሶብኛለን ገብቶሻልምለሽልሁባለፈው የሆነ ነገር የነበረው ኳሊቲ ባርሰናል ቤት ከብዙ ተጫዋቾች ጎል ያገኛል ከማርቲኔል ያገኛል ከኦዲጋርድ ያገኛል ከሳካ ያገኛል ትሮሰርድም ያስቆጥራል እና ከብዙ ተጫዋቾች ጎል ስለሚያገኝ የነበረ ጎል የሚያገባውን ብዛት ከፍ አድርጎታል አሁን ከሌሎቹ የእንግሊዝ ፕሪሚየር ሊግ ተፎካካሪዎች አንጻር ስትመለከቱ የ የአርሰናል ከፍተኛ ጎል አግቢ ቡካዮሳካ ነው ስንት ጎል አግብቶ ስድስት ሌሎቹ ስንት ነው ያገቡት ለምሳሌ እንደ ኦርሊንግ ሃላንድን እና መሐመድ ሰላን እንደው በንጽጽር ውስጥ አናስገባም ብለን እንኳን ብንናገር ግን ያው እነሱም ደግሞ የፕሪሚየር ሊግ ተፎካካሪዎች ናቸው እንደው ብዙ ያስገባት ያለብሽ ከሁሉም በላይ እነሱን ነው ምክንያቱም አርሰናል ዋንጫ ለማንሳት ይፎካከራል ካልሽ የሚፎካከረው እነዚህ ተጫዋቾች ካሉባቸው ክለቦች ጋር አኮል ልክ ነው አይ እነሱ ጎል ሀላንድን ከያዘው ሲቲ ከፍ ያለ ነው ኤግዛክትሊ ግን ነው በሚለው ካላይ አይተ ነው በቃ እነሱን መቅደም ነው አለበት እኮ ብዬ ነው እንጂ መግባት አለባቸው እኮ አንድ ሊግ ላይ ነው የሚወዳደሩት አንድ ሊግ ላይ ብቻ ሳይሆን አሁን ወደታችሁ ስትወርጂ ወደታች ያሉት የራቅሽ በሄርች ቁጥር የአርሰናል ተፎካካሪዎች አደሉ። አርሰናል ድሪም እያደረገ ያለው እያለመ ያለው ከሲቲ ጋር መፎካከርንና ሲቲን መብለጥን ከሊቨርፑል ጋር አመፎካከረንና ሊቨርፑልን መብለጥ ነው ሊቨርፑል ማንን ይዟል ሳላህን ይዟል ሊቨርፑል ሲቲ ማንን ይዟል ሃላንድን ይዟል አስቶንቪላ ማንን ይዟል ገሌን ይዟል እያልሽ ቀጥታ በዚህ ሰዓት አርሰናል ስሙ እየተያያዘ ያለው በዋንጫ የማንሳት ፉክክር ከሲቲ ከቪላ ከሊቨርፑል ጋር እስከሆነ ድረስ ኢንክሉዲንግ ቶተና ጋር እስከሆነ ድረስ እነዚህ ክለቦች ጎል በማስቆጠር እነማናሉላቸው መቅደም የሚፈልገው እንደውም ንጽጽሩ ከአራተኛ በታች ካሉት እኔ እኮ ልዩነቱን አጉልቶ ልዩነቱን አጉልቶ ያሳይልኛል በሚለው ሀሳብ ነው እንጂ እነዚህ ማነጻጠር የለባቸው ማለት አደለም አደለም ወይ የፈለግኩት ምንድን ነው የጎል ማግባት መጠኑ ወይንም ደግሞ በሃላንድ ና ሳላ ያለው በጣም ግልጽ ነው የሚታይ ነው እንደው በደረጃ ከአርሰናል ጋር የሚፎካከሩ አይደሉም ብለን የምናስባቸው ክለቦች እንኳን ከአርሰናል ከፍተኛ ጎል አግቢ በላይ ጎል አስቆጣሪ ተጫዋች አላቸው የሚለውን ኤክስፕሌን ለማድረግ ነው እቺን ነው ለማድረግ ለመናገር የፈለኩት እንጂ ከነዛ ጋር መነጻጸር የለበትም በሚል አይደለም ግን እንደው ከተባለ አይቀር እርሊንግ ሀላንድ እስካሁን 14 ጎሎችን አስቆጥሯል ሰሞኑን እየገባ አይደለም ያልተሳተፈባቸው ጨዋታዎች አሉ ማለት በሲቲ ዋና ገባግቤና ባርሰናል ዋና ገባግቤ መካከል ከጥፍ በላይ ልዩነት አለ በላይ ልዩነት አለ ከዛ በቶተናም ሶን ነው 12 ጎል ያለው ከዛ ደግሞ እጥፍ ነው ይሄም አዎ መሀመድ ሳላህ አለ በሊቨርፑል 12 ጎል ሶላንኬ አለ እሱ 12 ጎል ከ አንደኛ እስከ አራተኛ ደረጃ ድረስ ያሉትን ብናይ 12 ጎልና 14 ጎል ነው ያለው አምስተኛ ደረጃ ላይ ያለው ደግሞ የዌስት ሃሙ ቦውን ነው አንድ ጎል አሁን በቃ ከእነዚህ ጋር ነው ብናነጻጽረው እንኳን ልዩነቱ ሰፊ ነው የሚለው ለመናገር ስለዚህ አሁን አውት ስማርት አድርጎ የወጣ ወይም አውስኮር እያረገ ያለ የአርሰናል ተጫዋች የለም ነው አሁን ደም ነን ፔናልቲ ማለት ፔናልቲን ማታስቆማትከችው ማታካትችው ከሆነ እንትን አይበልጣልኩ ኒክታህ ነው ይበልጠው አዎ ኒኪታም አለ አምስት ነው እሱ አደለ ስለዚህ ትላንትና ነች ሳካን ልጇን የትላንትና ጎል ነች ስድስት ያደረሰችው እና ለማንኛውም ምን ለማለት ነው በአርሰናል ቤት ያለው ነገር የበለጠ ጎል ከማስቆጠ በማስቆጠር ረገድ በጣም ሰፊ ልዩነት እየታየበት ነው እና አንድም የሚታየኝ ነገር እኔ ደግሞ አሁን ቡድኑ ባላንስ እያጣ አደለም ወይ አሁን ጎል ለማስቆጠር የሚደረገው በጣም ከፍ ያለ ፉክክር በአርሰናል ጨዋታዎች ላይ ስትመለከት ጎል ለማስቆጠር ከፍ ያለ ፍላጎት አለ ያንን ለማድረግ ደግሞ ጥረት ያደርጋሉ። ያኛው ደግሞ የበለጠ ጥሩ የተከላካይ መስመር አለው እየተባለ የሚነገረውን የአርሰናል አርሰናል ተጫዋቾች ተጋጣሚዎቻቸው አልፎ ጎል እንዲያስቆጥሩባቸው እያደረገ ነው። ይሄም አንድ የሚታይ ነገር ይመስለኛል እንደውም አንዳንድ መረጃዎች የሚገልጹት ነገር ነው አርሰናል ለማጥቃት እና ጎል ለማስቆጠር የሚወስደው እርምጃ የኋላ መስመሩ የበለጠ ተጋላጭ እንዲሆን አድርጎታል እና ያለፉትን ጨዋታዎች እንደውም ብትመለከት ክሊንሽ ጠብቆ የወጣበት ጨዋታ ሁሉ የለም ወደ ሰባት የሚደርሱ ጨዋታዎች ላይ እና ጎል እያስተናገደም ነው ጎል አያስቆጥርም እንደገና ደግሞ ጎል እያስተናገደም ነው እና ይሄ ባላንስ ላይ በደንብ መስራት አለበት ከዚህ በኋላ እንግዲህ የሚኖሩ ጨዋታዎች ላይ ተፎካካሪነት መቀጠል ካለበት አርሰናል አንድም ጎል አስቆጣሪ ተጫዋች ያስፈልጋል ሁለትም መሀል ሜዳውንም በደንብ ማጠናከር ያስፈልጋል አሁን በዚህ ሼንኮ ላይ የሚነሱት ክፍተቶች አሉ እንግዲህ ግዴታ ሆኖበት ይመስለኛል አንዳንድ ጊዜ ዚሽንኮም ስተቶች እየሰራ ሜዳ ላይ እንዲቆይ የሚደረግበት መንገድ አለ ከዛ ደግሞ ቶሚያሱም አለ ቶሚያሱ እንኳን በጣም ጥሩ መሻሻል አሳይቶ ነው ትላንትና ወደ ሜዳ የመጣው ከጉዳት በኋላ ነው የመጣው ግን ያስ ተማምናበት ምትቀጥል ነው ወይ ጥሩ መሻሻል እያሳየ ነው ተብሎ ከሌሎቹ ተጫዋቾች ከተፎካካሪዎቹ አንጻር ሲታይ በዛ መንገድ መቀጠል አለበት ና አጥቂ ላይ ያለውን ችግር ብቻ አርሰናል ቢፈታ ወይም እንደተባለው ኢቫን ወይም ሌላ አጥቂ ቢያስፈርም በቂ ነው ወይ የሚለው ትንሽ የመነጋገር ያርሰ ጉዳይ የሚፈጥር ይመስለኛል